ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች እንደምን ሰምታችኋል እንደምን ከርማችኋል እግዚአብሔር ይመስገን እኔም በጣም ደህና ነኝ ሰላም እግዚአብሔር ከሁላችን ጋር ይሁን የተከበራችሁ ቤተሰቦቼ ከዩቲዩብ እንደጠፋሁ አውቃለሁኝ ነገር ግን አሁን ደግሞ እንዳዲስ ተመልሻለሁኝ ካሁን በኋላ እንደማልጠፋም ተስፋ አደርጋለሁኝ ለዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁኝ ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ ላይክ እና ሼር ማድረግ አይረሳ እንዲሁም ደግሞ እንደሰራላችሁ የምትፈልጉ ነገር ካለ ደግሞ ኮሜንት ላይ አስቀምጡልኝ ከዛም ደግሞ እኔ ፈልግ ያፈላልጊ ደግሞ ሰራለሁ ማለት ነው ሁሉም ማወቅ መልካም ነው የተሻለው መያዝ ደግሞ ብልህነት ነው ይላል የዩቲዩብ መርሃችን ስለዚህ አሁን ሁሉ ነገር የምናቀበት የተሻለውን ደግሞ የምንይዝበት እጅግ አድርገን የምናተርፍበት አንድ አፕሊኬሽን ይዤላችሁ መጥቻለሁ ይሄም አፕሊኬሽን ኖት ሩት ፋየር ይባላል እንደምታዩት አፕሊኬሽኑ ይሄ ነው እና አፕሊኬሽን እንዴት መስራት እንደሚቻልና እንዴት ጥቅሙ ደግሞ ምን እንደሆነና እንዴት እኛ ደግሞ እንደምንጠቀመው እናያለን ማለት ነው እንዴት እንደምንጠቀመው እናያለን አሁን ቀጥታ እዚህ ጋር ከጎን አድርገን እንመለከታለን ማለት ነው ከጎን አድርገን ማየት እንጀምራለን ማለት ነው ስለዚህ አፕሊኬሽኑ በጣም የሚገርም አፕሊኬሽን ነው ሁላችንም ልንጠቀምበት የሚገባ ነው አፕሊኬሽኑ ይሄ ነው አፕሊኬሽኑ ልክ እዚህ ጋር መጣና አውቶማቲካሊ እናበራዋለን አውቶማቲካሊ እናበራና ስታርት እንለዋለን ስታርት ስንለው እዚህ ጋር ኖቲፊኬሽን ላይ ይመጣል ማለት ነው ኖቲፊኬሽን ላይ እንደምታዩት ይመጣል ልክ ይሄ እንደመጣ ኖቲፊኬሽን ይረብሻል እዚህ ጋር እንደምታዩት ፌስቡክን አሎል አድርግልኝ ያለኝ ነው እስኪ እዚህ ጋር አልግባ አያችሁት አይደል ስገባ ፌስቡክን አሎል አድርግልኝ ያለኝ ነው እኔ ድኔ ማድረግም አሎ ማድረግም እችላለሁ ድኔ ካልኩትኝ አይሰራም ማለት ነው አሎ ካልኩትኝ ግን ዳታዬን ሳበራ መስራት ይጀምራል ቼክ እናድርገው እስኪ አሁን ዳታዬን አበራው ለዚህ ቫይብሬት ያደርጋል እነዚህን አፕሊኬሽኖች በሙሉ ያመጣልኛል እነኚህ ሁሉ አሁን ፐርሚሽን እየጠየቁኝ ነው ፐርሚሽን በተለይ የና አፕሊኬሽን በዳታ ስንጠቀም በስልክ ስንጠቀም ፈጽሞ አሎ ማድረግ የሌለብን ነገር ቢኖር ጉግል ፕሌይ ሰርቪስ የሚባለው አፕሊኬሽን ነው የራሱ የስልክ አውቶማቲካሊ የሰሩለት ነው ይሄ በጣም ሁሉንም ባክግራውንድ ላይ ማብራት የሚችል ነው እንደምታውቁት አሁን ላይ የመጡ ያሉ ስልኮች ኤቤት ኤስቤት ጄቤት ባውት ሳምሰንግ ስልኮች በተለይ እና ቴክኖም ደግሞ እነዚህ አዳዲስ ስልኮች ባክግራውንድ ሪስትሪክት የላቸውም አውቶማቲካሊ ባክግራውንድ ሪስትሪክት የላቸውም ስለዚህ በጣም ነው የሚቆጥሩት እኛ ደግሞ መከታተል መቆጣጠር የምንችለውና ዳታችንን ሴቭ ማድረግ የምንችለው በዚህ አፕሊኬሽን ነው ማለት ነው በዚህ አፕሊኬሽን ዋይፋይ ለሌለን ሰዎች ስለዚህ ይሄን እናበራለን የምንፈልገውን አፕሊኬሽን እዚህ ጋር እንመጣና አሎ እናደርጋለን ይሁን ቴሌግራም ከፈትኩኝ እንደምታዩት ዌቲንግ ኮኔክሽን ነው የሚለው ኔትወርክ ነው የሚለው ወይም ደግሞ ኮኔክቲንግ ነው የሚለው ዌቲንግ ፎር ኔትወርክ እና ኮኔክቲንግ ነው የሚለው በቃ እንደዚህ ነው ቀቁም የሚለው ስለዚህ አይሰራም ማለት ነው ባክግራውንድ ላይ ምንም አይነት ሂሳባችሁን ቼክ አድርጋችሁ ብትገቡ ምንም ነገር የሚቆጥረው የለም ስለዚህ እንዲከፍትልኝ ከፈለኩኝ አፕሊኬሽኑ ጋር ገባለሁኝ ሁለተኛው ላይ እንደዚህ ነው የሚሆነው ፒን ገባለሁ ፒን ገባና ቴሌግራሜ አሎለዋለሁ ማለት ነው አሎለዋለሁ ተመልሼ ወደ ቴሌግራም ገባለሁ ማለት ነው እንደምታዩት አሁን ኮኔክት ብሏል ወይም ደግሞ ጀምሯል ሰርቷል ስለዚህ በእንደዚህ አይነት መንገድ ነው ማያያዝ የምንችለው ኮኔክት ማድረግ የምንችለው እንዳይቆጥርብንም ማድረግ እንችላለን ጀስት ልክ ስናበረው ደግሞ ይሄ ነገር የሚረብሽን ከሆነ በየደቂቃው ቫይብሬት ያደረገ ኖቲፊኬሽን እየገባ የሚያስቸግረን ከሆነ ደግሞ ኖቲፊኬሽኑን ሴቲንግ ላይ ገብተን ማጥፋት እንችላለን አሁን ሾውን የሆነ አውቶማቲካሊ አጠፋሁት የለም ማለት ነው ሳብረው ደግሞ ይገባል አጠፋዋለሁኝ ከዛ ማብራት የምፈልጋቸው አፕሊኬሽኖች ካሉ እዚህ ጋር እየገባሁኝ አሎ ማለት ይተበክብኛል ፌስቡክ እስኪ ልግባ ወይ ይቅርታኝ ነገር እስኪ ፌስቡክ ብገባው ለምሳሌ እሺ ሌላ ፌስቡክ ብገባ ኤኒ ዩቲዩብን ብገባ ልክ እንደዚህ ነው የሚለኝ ዩቲዩብን ብገባ እንደዚህ ነው በቃ ኮኔክቲንግ ነው የሚለው ይሄው ይሽከረከራል አይሰራም ይሄ በዋይፋይ ያበራሁት ነው አይሰራም ስለዚህ ይሄን አፕሊኬሽን የሚጠቅመን ለምንድነው ባክግራውንድ ዳታ ሪስትሪክት ማብሪያ ነው ሂሳባችንን ሴቭ ማድረጊያ ነው ምክንያቱም እንደምናውቀው ኢትዮጵያ ውስጥ አብዛኞቹን ዋይፋይ የለንም ስለዚህ በጣም ይቆጥርብናል በተለይ አሁን ላይ ደግሞ ቴሌ እጭድ ነው የሚያደርገን እሱም ደግሞ ሴቭ ማድረግ የምንችለው ይሄን ምርጥ አፕሊኬሽን በመጠቀም ነው ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ገብታችሁ ዳውንሎድ ማድረግ ትችላላችሁ ምንም አያስቸግርም ጀስት እንደከፈት ነው ቀጣይ የመጣው አውቶማቲካሊ ማብራት ነው የሚጠበቅብን የኛውን አውቶ አድርገን ማብራት ነው በቃ የሚጠበቅብን ልክ ዋይፋይ ስናገኝ ደግሞ ስቶፕ እንለዋለን ማለት ነው
ስልክ ስንጠቀም ደግሞ ይሄን አለው እንለዋለን ሌሎችም አሉ እዚህ ውስጥ ገብተን ደግሞ አፕሊኬሽኖችን እንፈልጋቸውን ካሉ ደግሞ ምናልባት ሃይድ ካደረገም እዚህ ውስጥ ገብተን አፕላይ መፈለግ የምንችለው አሉና ድኔ አንድ ደግሞ በጣም የሚገርመው ደግሞ የዚህ ስልክ ደግሞ አንድ ቤኔፊት ደግሞ ምንድነው አንድ ጥቅሙ ደግሞ ምንድነው የዚህ ስልክ ማለት ነው እንትን ማድረግ እንችላለን በዳታና በዋይፋይ አሉና ድኔ ማድረግ እንችላለን ልክ አሁን እዚህ ጋር አገባና የምፈልገውን አፕሊኬሽን ዋይፋይ ሲያገኝ አውቶማቲካሊ እንዲበራ ማድረግ ይችላል ለምሳሌ ጉግል ክሮም የኔ በዋይፋይ ብቻ እንዲሰራ ከፈለኩ እንደዚህ አደርገዋለሁ ማለት ነው በዳታስ ኤክስ ማድረግ ይችላል ከፈለኩ ወይም ደግሞ እንደዚህ ማድረግ ይችላል ስለዚህ ይሄ ስልክ አሁን ዋይፋይ እንዳገኘ ቀጥታ ይበራል ማለት ነው ጉግል ክሮም ዋይፋይ ከሌለ ግን አይሰራም እንደገና ማስተካከል እንችላለን ማለት ነው እንደወዳችሁ ተስፋ አደርጋለሁ ሌላ እንድሰራችሁ የምትፈልጉት ነገር ካለ ደግሞ ኮሜንት ላይ አስቀምጡልኝ ለዩቲዩብ ቻናል አሁን ማድረስ ካላችሁ ሰብስክራይብ ላይክ እና ሼር ማድረግ አይረሳ አዳዲስ ቪዲዮ እንድሰራችሁ የምትፈልጉ ነገር ካለ ደግሞ ኮሜንት ላይ አስቀምጡልኝና ጥሩ የሆኑ ቪዲዮዎችን ለኛ ይጠቅማሉ የሚሆኑ ነገሮች ደግሞ እየሰራን እንሄዳለን ማለት ነው ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ ሰላም እግዚአብሔር ሁላችን ጋር ይሁን ሻሎም